አንቺን አንቺ አቆቆቆ ምን ነው የመዘምራን ልብስ ለብሰሽ ማይሽ እ መዘምራን ነበርሽ ነይ ነይ ኦይ መዘምራን ሞንሽ ነግረሽኛል አዎ የመዘምራንሽ ወልቀዋል አሁን yes አገልግሎት ብቻ አይደለም ብዙ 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 የተወሰነ ነገር አለ አው ትክክል ነው ወራ አሜን ነው ወይ ዛሬ ይመለሳል ዛሬ ይመለሳል ከዚህ ቀን ጀምሮ አገልግሎትሽ ይመለሳል የተወሰደብሽ ነገር ይመለሳል አሜን ከስራሻል አሁን ግን ይመለሳል እጅሽ ላይ የነበረ ሄደዋል ጠላት ገብቶበታል ከፋሚሊሽ ዛሬ ምሽት አባረርኩት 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 አሜን ያውቃ ዛሬ ምሽት ፋሚሊዋ ላይ ህይወቷ ላይ ጤንነቷ ላይ ቀን በቀን ሳምንት ባሳ ወር በወር የሚሰማ የድንገት ወሬ ዛሬ ምሽት ያበቃል ያበቃል ሄደ በጌታ በኢየሱስ ሄደ በሉ በጌታ በኢየሱስ ሄደ ብጽንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ መስገባ ሐበሬታ ክትረክቡ ወይ አብታህት ዘሎ ሊንክ በመጥቃም ትምርት መጽሐፍ ቅዱስ ክትመስገቡ ከመትኩሉ እንደሐበርና ከሙ ድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ بخبري نقدم كم اون بحواري حن الشمس تدالو مصحفتن سيديتاتن مركب بزاب سكرين زولو تليفون قطري ركبونا ازي نايت اقا اقل قلوت نبوزحات متان كبتسه اجامكم بممركات تخافال ازبرخات كتكونو اتدليو نايزي منستري بارتنشيب ويحابيركم عيات متان كتكونو اب كيبرون بارتنشيب @gmail.com بمصحف وي بزاب سكرين زولو تليفون ركبونا نسخاتكم بروخاتيكم